ሰላም ሰላም ጤና ይስጥልን እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች በያላችሁበት ሰላም ከእናንተ ጋር ይሁንልን። የሸገር ታይምስ ዕለታዊ ዜናዎች ተጀመሩ። የዕለቱ ዜናችንን አበይት ነጥቦች አስቀድመን እንገራችሁ። ዘርፈ ብዙ የጂኦፖለቲካ ጥቅም ያስገኛል የተባለው የኬንያ ፕሬዝዳንት ኡሁሩ ኬንያታ ጉብኝትን በተመለከተ በዜናችን በኦፍ በር እንቃኛለን። የኬንያ ፕሬዝዳንት ኡሁሩ ኬንያታ ዛሬ አዲስ አበባ ገብተዋል። ጠቅላይ ሚኒስትር አብይም ከቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል አድርገውላቸዋል። ኤርትራ አሜሪካ በድጋሜ ህዋትን አፈሩን አረክፋ ከመቃብር ለማውጣት እየሰራች ነው ስትል ስለመከሰሷም በዜናችን እናነሳለን። ግብጽ በኢትዮጵያ ዳሴ ግድብ ላይ አስተያየት ሰጠውን ግለሰብ ስለማስራውም የዜናችን አካል አድርገነዋል። ከዚህ ጋር በተያያዘ የግብጽ ሞራን የአባይ ጉዳይ ከጃችን ወጥቷል ይላል ይገኛል። ሮይተርስ ያጋለጠው የህዋት ወንጀል በማይካድራ አቶ ጌታቸው ረዳ ሮይተርስን የካዱበት ሪፖርትን በተመለከተም የምንላችሁ ይኖረናል። ጀርመን ለኢትዮጵያ ያደረገችውን ድጋፍን በተመለከተም በዜናችን አካተናል። እንድታደምጡን ባክብሮት ጋብዘን ወደ መጀመሪያው ዜናችን ስናመራ እጅግ ዘርፈ ብዙ የጂኦፖለቲካ ጥቅም ያስገኛል የተባለው የኡሁሩ ኬንያታ ጉብኝት ዛሬ በአዲስ አበባ ተጀምሯል። የኬንያ ፕሬዝዳንት ኡሁሩ ኬንያታ ዛሬ ለይፋ ጉብኝት አዲስ አበባ ገብተዋል። ጠቅላይ ሚኒስትር አብይ አህመድም ለአንድ ቀን ይፋ የስራ ጉብኝት አዲስ አበባ ገቡትን የኬንያ ፕሬዝዳንት ኡሁሩ ኬንያታን በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። ሌሎች ከፍተኛ የመንግስት የስራ ኃላፊዎችም በአቀባበል ስነ ስርዓቱ ላይ ተገኝተዋል። ፕሬዝዳንት ኡሁሩ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ጋር በሁለትዮሽ ጉዳዮች ላይ እንደሚወያዩ ይተበቃል። የኬንያ የውጭ ጉዳይ ሚኒስትር ሪቸል ኦማሞ ትናንት አዲስ አበባ መግባታቸውና ከኢትዮጵያ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ጋር በኢትዮጵያ አጠቃላይ የፖለቲካና ወታደራዊ ጉዳዮች መወያታቸው ይታወሳል። ኬንያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል እንደሆነች የሚታወቅ ሲሆን ከወራት በፊት በተካሄደው የመንግስታት ድርጅት አንድ ስብሰባ ላይ የአውሮፓ ህብረትና አሜሪካ በኢትዮጵያ ላይ ማዕቀቦች እንዲጣሉ ከዚህ ባለፈም ዓለም አቀፍ ምርመራ እንዲካሄድ በጠየቁት ጥያቄ ወይንም ባቀረቡት ሞሽን ላይ ድምጽ ተአቅበው ማድረጉ የሚታወስ ነው። ቻይና፣ ሩሲያና ህንድ በኢትዮጵያ ላይ ማዕቀቦች እንዳይጣሉ ዓለም አቀፍ ምርመራዎች እንዳይጀምሩ ከኢትዮጵያ ጎን ሲቆሙ አሜሪካና እንግሊዝ እንደዚሁም ሌሎች ሀገራትን ጨምሮ በኢትዮጵያ ላይ ዓለም አቀፍ ተጽዕኖዎች እንዲደረጉ ድምጽ መስጠታቸው የሚታወስ ነው። በዚህ ሂደት ኬንያ ድምጽ ተአቅቦ ማድረጓ በኢትዮጵያ ጂኦፖለቲካ ላይ በግብጽና ሌሎች ሀገራት እየተጠለፈች ነው የሚሉ ጭምጭምታዎች ሲሰሙ ነበር። ቢሆንም ኡሁሩ ኬንያታ ዛሬ አዲስ አበባ መግባታቸው አንዳች የጂኦፖለቲካ ለውጥ ሊፈጠር እንደሚችል የተጠበቁ ወገኖች ተሰምተዋል። ኤርትራ አሜሪካ ህዋትን መቃብር ፈንቅላ ልታስወጣ እየሰራች ነው ስትል ከሳለች። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳላህ ባለፉት 30 ዓመታት ህዋትን የደገፉት የአሜሪካ አስተዳደሮች በሰሜን ኢትዮጵያ ትግራይ ክልል ለተፈጠረው ጦርነት ተጠያቂ መሆናቸውን ገልጸዋል። ሚኒስትር ኦስማን ሳላህ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ ኤርትራን በጦርነቱ ወንጀል መሰረተ ቢስ ነው ሲሉም ገልጸውታል። የኤርትራ ውጭ ጉዳይ ሚኒስትር ላለፉት 20 ዓመታት ህዋትን የደገፉ የአሜሪካ አስተዳደሮች በሰሜን ኢትዮጵያ ትግራይ ክልል ለተፈጠረው ጦርነት ተጠያቂ መሆናቸውን ገልጸዋል። ሚኒስትሩ ኦስማን ሳሌህ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ ኤርትራን በጦርነቱ ወንጀል መሰረተ ቢስ ነው ሲሉም ገልጸዋል። ሚኒስትሩ በደብዳቤያቸው ላይ ፕሬዚደንት ጆ ባይደን እንደዚሁም አስተዳደራቸው በቀጠናው ጣልቃ በመግባትና በማስፈራራት ተጨማሪ ግጭቶችንና አለመረጋጋትን እያስከተለ ነው ሲሉም ከሰዋል። የነዚህ ድርጊቶች ግልጽ ዓላማ የህዋትን አገዛዝና ቅሬታዎች እንደገና ለማደስ ነው ብለውታል። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ለምሳሌ የህዋት ቡድን ራሱ ለማስተጠቅና ያብይን መንግስት ለማሽመድመድ የሚያደርጋቸውን ህገወጥ ጥቅሮችን ለመሸሸግ የተሳሳተ መረጃ በማስተላጨት ላይ መሆኑን በመግለጽ ጭምር የጸጥታው ምክር ቤት ኢፍትሃዊነትን ለማስተካከል ተገቢ እርምጃዎችን እንዲወስድ ማሳስበዋል። ሳሌህ የአሜሪካን ውጭ ጉዳይ መስሪያ ቤት በኤርትራና ኢትዮጵያ መንግስት እንደዚሁም ወታደራዊ ባለስልጣናት ላይ የጣለውን ቪዛ ገዳም ተችተዋል። ውሳኔው በአንድ ወገን ብቻ የተፈጸመ የማስፈራራትና ጣልቃ ገብነቶችን የሚያሳይ የቅርብ ጊዜ ማሳያ እንደሆነ ገልጸዋል። እንደ አሶሺየትድ ፕሬስ ዘገባ የግብጽ መንግስት በታላቁ ዳሴ ግድብ ላይ አስተያየት ሰጠን አንድ የቅድመ አምባሳደር ማሰሯ ተሰምቷል። በቬንዙዌላ የካይሮ አምባሳደር ሆነው ለበርካታ ዓመታት ያገለገሉት ያያ ናጂም ቤተሰቦቻቸው እንደተናገሩት ከሆነ የጸጥታ ኃይሎች በመኖሪያ ቤታቸው ድንገተኛ ፍተሻ በማድረግ በቁጥጥር ስር እንዳዋሏቸውና ከዚያ በኋላም ለሶስት ቀናት የደረሱበት ሳይታወቅ እንደቀረ ነው የተናገሩት። አቃቤ ሕግም ከሽብርተኛ ቡድን ጋር በመቀላቀል የሐሰት ዜና በማሰራጨትና ማህበራዊ ሚዲያዎችን ባልተገባ መንገድ በመጠቀም በሚል ክስ እንደመሰረተባቸው የሀገሪቱ መገናኛ ብዙሃን ዘግበዋል። ምርመራ እስኪጀምር ድረስ ግን የ15 ቀናት እስራትም እንደተፈረደባቸው ነው ዘገባዎች ያመለከቱት። ለአመታት ዲፕሎማት ሆነው ሀገራቸውን ያገለገሉት የታሰሩበት ምክንያት ሆነ ለቀጠሮ እስር ቤት እንዲቆዩ የተደረገበት ምክንያት የትውልድ ሀገሩን ለመከላከል ለነጻነት የከፈሉን ዋጋ ግምት ውስጥ ያላስገባ ነው ሲሉ ነው ዘገባዎች
ስለ አምባሳደሩ የመሰከሩት። ሰውየው ባንድ ወቅት የግብጽ ባለስልጣናት ቅጅት ውስጥ ናቸው ባምሮ በሽታ ተጠቅተው እኛን ግብጻውያንንም በቅሪው ዓለም ዘንድ መሳቂያ መሰለቂያ እያደረጉ ነው ሲል ጽፎ ነበር እንደዘገባዎች ቆና። ከዚህ ደግሞ በየትኛውም ጉዳይ ላይ ይሁን ግብጽ እየተመረጨ የምትገኘው በአንድ ግለሰብ ፍላጭ ቁራጭነት እንጂ እንደ ተቋም በሚንቀሳቀስ ጠንካራ የመንግስት ስብስብ እንዳልሆነ የሚተች የቀድሞ አምባሳደር ሲሆን ታላቁ የኢትዮጵያ ዳስ ግድብ እስኪጠናቀቅ ድረስም መሪዎቹ ህዝብን እየሸወዱ እያጭበረብሩት ነው ሲልም ጽፎ እንደነበር ነው መታወቅ የቻለው። ከዚህ ጋር በተያያዘ የግብጽ ምሁራን የአባይዋ ጉዳይ እንደዚሁም የናይል ፖለቲካ ላይመለስ ከጃችን ወጥቷል ይያሉ ይገኛል። ኢትዮጵያ በእዝነቷ የግብጽ ህዝብ ውሃ እንዲጠቀም ትፈቅድለት ይሆን እንደው እንጂ የግብጽ ዲፕሎማሲና የግብጽ መንግስት በኢትዮጵያ መንግስት ላይ አንዳችም የፈጠረው ተጽዕኖ የለም ይያሉ ያግራቹ መንግስት እየተቹ ይገኛል። ምንም እንኳን ፕሬዝዳንት አብዱል ፈታል ሲሲ የውሃ ድርሻችንን የሚወስድ ኃይል ካለ አንታገስም ብለው ከዚህ በፊት የተናገረው ንግግር ከድንፋታ ያለፈ ትርጉም የለውም። ለዚህ የፕሬዝዳንቱ ንግግር የኢትዮጵያ መንግስት የመለሰው ምላሽ ሌላ 100 ተጨማሪ ግድቦችን በቀጣዩ የበጀት አመት እንገነባለን የሚል ነው በማለትም የሀገሪቱ ምሁራን በግብጽ መንግስት ላይ ትችታቸውን እያዘነቡ ይገኛል። ይህ ማለት ደግሞ ግብጽ በኢትዮጵያ ላይ አንዳችም የዲፕሎማሲያዊ ተጽዕኖ ባለፉት አመታት እንዳልፈጠረች ማሳያ ነው ብለውታል። Reuters ህዋት በማይካድራ የዘር ጭፍጨፋው እንደጀመረ በሪፖርት አጋልጧል። Reuters ህዋት በወልቃይት ጠገዴ ማይካድራ ከተማ የፈጸመው የጅምላ ጭፍጨፋ በተለያዩ የጥናት ሪፖርቶች አረጋግጫለሁ ሲል ነው በምርመራ ዘገባው ያጋለጠው። River of Blood ወይንም የደም ጎርፍ በሚለው የReuters የምርመራ ዘገባ አማራዎች በህዋት ቡድን ወይንም ኢመደበኛ በሆነ የወጣቶች ስብስብ በማንነታቸው ተለይተው በጅምላ የዚች የርሻ መንደር በሆነችው ማይካድራ ከተማ ተጨፍጭፈዋል ባይ ነው። በወልቃይት የማይካድራ ከተማ ጭፍጨፋውን የህዋታሎችም እንደጀመሩት በልዩ ልዩ የምርመራ ሰነዶች ማረጋገጡ ነው የReuters ዘገባ የሚያሳየው። የአማራ ብሔር ተወላጆችን የጨፈጨፉት ሻምበል ካሳይ ማህሪ የተባለ የህዋት አባል ያደረጃቸው ሚሊሻዎች ሆኑን ከመስክሮች መስማቱን ይሄው ዜናው ክል ዘግቧል። ሚሊሻዎችና ከተማ ፖሊስ አማራዎችን የመኖሪያ ቀበሌዎችን በመከበብ በገጀራና በጥይት በጅምላ እንደጨፈጨፉም ሪፖርቱ አብራርቷል። የአማራ ክልል ልዩ ኃይሎችና መከላከያ ሰራዊት ወደ ከተማው ገቡት ከጭፍጨፋው በኋላ እንደሆነ የጠቀሰው ሪፖርቱ የአማራ ክልል ታጣቂዎች ባንዳን የትግራይ ተወላጆች ላይ ይበቀል እርምጃ መውሰዳቸውንም ጠቅሷል። የህዋት ቃል አቀባይ የሆኑት አቶ ጌታቸው ረዳ ጉዳዩን አስመልክቶ ጥያቄ ሲቀርብላቸው ግን የምትሉትን ሻምበል ካሳይ ማህሪ የተባለውን የሚሊሻዎች መሪ አላቆም ሲል ነው ምላሽ ሰጥቶት። Reuters ይህን ሪፖርት ለማውጣት 44 የተለያየ ጥናት ጽሑፎችን ተመልክቻለሁ ነው ያለው። በመጨረሻ ጀርመን ለኢትዮጵያ ያሸኳይ ጊዜ እርዳታ የሚውል 8.5 ሚሊዮን ዩሮ ድጋፍ አድርጋለች። ሀገሪቷ ድጋፉን ያደረገችው በዓለም የምግብ ፕሮግራም በኩል መሆኑ ታውቋል። ድጋፉ በትግራይ ክልል በሰላም ማስከበር ዘመቻና በአየር ንብረት ለውጥ ምክንያት ለተጎዱ ዜጎች የሚውል ነው ተብሏል። የተደረገው ድጋፍም 2.1 ሚሊዮን ዜጎች ተደራሽ አድርጋል ነው የተባለው። ከዚህ በተጨማሪም በኢትዮጵያ ውስጥ ያሉ ስደተኞችን ለመደገፍም ይውላል ነው የተባለው። ጉዳይ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን የሰማችሁት ይመስላል። ስላደመጣችሁ አመሰግናለሁ። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።